ፍለጋ ላይ ነው የማማለታይሽ ሬዲዮ ነች ጣቢያዋ ጣቢያዋ ጠፍቶባቸው ነው ባንድ ጊዜ ከፍራሽ ማደስ ወደ ሬዲዮ ድሳት ለውጡ ፈጣን አይደለ ጣቢያቸው ጠፍቶባቸው ማማለታይሽ እስቲ ፈልጋት አሉ ይሄው ስካውን ድረስ አላገኘዋት ምን ሆኖ ጠፋ ስላቸው ይወሰደው ነው ነኝ ማቋል ደደሞ ጣቢያ ማን ይወስዳል ስላቸው ያ ሌባ መንፈስ ልጄ ነው ይወሰደው ደማማለታይሽ ምን ነከው መንፈስ ደሞ ጣቢያ ምን ሊያረግለት ይወስዳል ስላቸው ቶቷል መጀመሪያ ጤናዬን አዛባው አሁን ጣቢያውን ወሰደ ወደ ተቋምነት ከፍ ሊያረገው ነው ለነገሩ ይወሰደው ጣቢያዎቹ በሙሉ እንደ መንታ ልጅ አንድ አይነት ወሬ አይደለም ያወሩት ምነካ 7.1 ላይ የሰማውን አበየት ዜና 7.2 ላይ ቃል በቃል ዝርዝር ሪፖርት ተብሎ ይቀርብላል አንድ አይነት ከመሆናቸው የተነሳ የኳስ ውጤት ሁሉ አጣርተ ነው መጨፈር ያለብን ፉክክራቸውስ ብትል ልክ እንደ ጓደኛሞች እኮ ነው ሁለት ጓደኛሞች አጉል ፉክክር ይገጥሙና መጣባበቅ ይጀምራሉ አንደኛው ጓደኛው ዘፋይ ነው ሄደለታ የሚሰራበት ቦታ ቁጭ ብሎ መረክ ላይ ጠበቀ ዘፋኝ ሆዬ ወጣና መስፈን ጀመረ ያኛው ተመልካች መሃል ቁጭ ብሏል ዘፋይ ማይኩን አንስቶ ምንድነው ሳሳ ልቤ ሲል ጓደኛው ከተመልካች ብድግ ብሎ ሺሻው ነው አሉል ሁለት እንደዛ ያነ ጓደኛሞች ጣቢያ ውስጥ በስራ አጋጣሚ ተጣልተዋል አንደኛው ስቱዲዮ ሌላኛው መስክ ስራ ላይ ሆኖ በቀጥታ ስርጭት ይገባላል ክብራት ተመልካችና አድማጮቻችን ዛሬ የብሔር ብሔረሰቦችና ህዝቦችን በዓል በደማቅ ሁኔታ ከድሬዳዋ ከተማ እያስተላለፍንላችሁ ነው ስቱዲዮ ያለው ጣጥ ተኮሳትሮ ያው ባልደረባዬ ጓድገሌ አለለ የተኮሳትሮ ጸጥ ብሏል ያው ባልደረባዬ ጓድገሌ እኔም አንተም እንደምናውቀው ድሬዳዋን ከተማ አይተናት አናቅም ሲል መለሰ ያኛው ስለራስ አውራ እንደዚህ አይደል በግል ጠባቸው ተነስተው የግል ሚዲያ ብለው የሚከፍቱብ የመጣታቸውንና የውስኪ ጥላቸውን እኮ ነው በገዛ ሬዲዮና ቴሌቪዥን ቁጭ ብለው የሚያስቆሙኩ አሪያስ ነፍሷን ይማረውና እቺ ሬዲዮ ከመጥፋቷ በፊት የምታስተላልፈው ማስታወቂያ ነበራት የከተማው ህዝብ ብድግ ብሎ ሁሉም እኔ ነኝ ከንቲባው ከንቲባው እኔ ነኝ እኔ ነኝ ከንቲባው የሚለው ማስታወቂያ ማማለታይሽ እቺ ማስታወቂያ ሰምተው ነው ህዝቤን ፉክክር ጀመረ እንደነሱ አሉ ህዝቤን ፉክክር ጀመረ ከንቲባው እኔ ነኝ ዘገባቸውስ ብትል የጣቢያው የተከበራችሁ የጎዳና ተዳዳሪዎች የሚለውን አስተላልፈው ልቅስ ምን እንክት ያረጉልኝ ዘገባ እንዴት እንደሚያስተላልፉ ልላሳይ አንድ የወሬ ጥማት ያለባት ሴትዮ መኪና አደጋ ይደርስና ህዝቡን እየጣሰች ተሰበሰበው ወንድሜ ነው ዘመድ ነው ቤተሰብ ነን አሳልፉኝ ብላ መኪና አደጋው ጋር ደርስም የተገጨው ውሻ ቢሆንስ ዘገባቸው እኮ ግርም ነው ሚል ሀገሪቷ ያላት የብረት ሀብት ብታወጣው 40 አመት ትገለገልበታለች ይላል ያለውንስ ገጀራ አይደል እንዲያረግ ነው ዘገባ ትንታኔ ዘጋቢ ፊልም ይያሉ ወጥንቅታቸው ሲጠፋ አማማልጣሽ ወይ እንደው እንደለመዱት ያን የጤፍ ማሳቢያ ሳዩ ምን አለ አሉን ደግሞ አንዳንዶች እኩል ቁጭ ብለህ ያየኸውን መግለጫ እንደ አዲስ ቁጭ ብለህ ተነትኑላ ባለ መግለጫው ራሱ እንደሌላ ሰው ወሬ አዲስ ሆኖበት ይቆሙታል
ዘናቸውም ዘገባቸውም ይቅርብኝ ብለ የምግብ ዝግጅት ይሻላል ብለ ሪሞትን አንስተ ስትቀይር ይመጡላል አገሪቷ ከአለም በምግብ ብክነት አንደኛ ነች ሲል ያው እንደለመዱት ብክለት ላለው ብለ ነው ብለ አስተካክለት ሰማ የምግብ ዝግጅቱ ጀምሮ ዛሬ ምን ሰራው ሽሮጥ ነው ሲል ጎረቤት ተጠራለ ጎበዝ ይሄ ሰፊውን ህዝብ ይመለከታል ሰብሰብ ብላችሁ ይሁን ምናምን ብለ ይጀምርና ባለቀሳት በመጨረሻም ንጹ 3 ጭልፋ ቀበይ እንጨምራለን ሲል ስልክም ብድግ አርገ እራስ ለምንድን ነው እናንተ ሰዎች ስራችሁን የተዋችሁት መብራት አታጠፉልንም ብለ መብራት አታጠፉልንም ብለ ካልጮክ በገዛ ገንዘብ ደምብዛትን ትሸምታታል ቆይ አንድ ዜና ሲያነብ ሶስት የተሳስቶ ይቅርታ የጠየቀን ጋዜጠኛ እንዴት ነው የዜናውን እውነትነት ምታም ይቅር ብለ የተቃውሞና የብጥብጥ ሰልፍ ብሎ ዘግቦል በሶስት ወሩ የለውጡ ጥንስስ ሲል ከዚህ የጤፍ ማሳ አይሻለ ለነገሩ መንፈስ እንኳን ወሰደው እሱ እንጂ እኛ ከነሱ ጋር መፎካከር አንችልም መንፈስ እኮ እንዴ ልምድ አለው አመነካ መንፈስ ሮናልዶ ያገባል ብሎ ቁማራ ሲዞ አንድ ጎል ገብቶ ገባ ብሎ ይቀበልና ድጋሚ ምስሉ ሲታይ ድጋሚ ገባ በድጋሚ ምስል ሶስት ይበላል እናቴ እሱ ቁልቁል ድምር ላይ አንድ አለኝ ብለህ ጽፈ አንድን ወስዶ በድምር የሚያዛባ ሰው ሶስቴ ነው የገባው ብለህ አንተ ቴሌቪዥኑ ላይ ስትጠብቅ አንድ ለዜሮ ሲል ምን ነካ መንፈስ ለአንድ ለዜሮ እኮ ነው የሚለው ስትለው በውስጡ አዋቂነት ሁለት አለ ውስጡ አዋቂ አይደለ የሁል ጊዜ ችግራችን ከውስጡ አዋቂ በሰማነው መረጃ ይልህና ዘገባው ላይ ችግሩን ከምንጭ ለማድረቅ ይላል በፍንጭ እንዴት ነው ምንጭ የሚደርቀው ጎበስ ማሪ ቃላቸው ነው ደስ የሚለኝ ጠጅ ቤት ቁጭ ብለን በሬዲዮ ስንሰማ የህዝቡ አይንና ጆሮ ነን ለዛ ነው መንግስትን መንግስትን ብቻ የምታዩት እና የራስ አይን መች ራሱን ያያል የህዝቡ አይንና ጆሮ አሉ ለዛ ነው እንደዚህ ለቁጥር ስፍር ያስቸግራችሁት እንደ ህዝቡ ቁጥር ለነገሩ ገላገለን እንኳን መንፈስ ወሰዳት ጣቢያውን ምነካ የማማልጣይሽን የህይወት ታሪክ አስቀድተን እንሰማበታል ያው ሳፊው የኛ ሰፈርዝ ያንተ የህይወት ታሪክ በሚዲያ የመነገር አጋጣሚ ካገኘ እንኳን የሚተላለፈው ፖሊስና ህብረተሰብ ላይ እሬ ልንገር ያንተ ትክክለኛ አይንም ጆሮም ፍራሽህና ትራስ ነው ቅዠትህን የሰማው እንቅልፍ ማጣትህን ያዳመጠልህ አሁን እኔ እንደነሱ ብሆን ይኸው ጣቢያ የሌለው የተሰረቀ እጄ ላይ ባዶ አለ አይደል አዲስ ሚዲያ ከፍቼ የዚህን ሰፈር ህዝብ የፍራሽ ችግር በቀጥታ ስርጭት ማስተላለፍ አልችልም ግን የሙያ ስነ ምግባር አይፈቅድም እንኳን ወሰደው ለኛም ለጠጪውም ለማማልጣይሽም ሰላም ነው ያተረፈልን መንፈስ መንፈስ ያለውን አልሰማም እንዴ በፌስቡክ አባቴ ችግርን ፌስቡክ ላይ አትለጥፍ ላይክ ያረጉባል እንጂ ሼር ያረጉልህም ያለው እውነቱን እኮ ሰው በአምስት ብር የሞባይል ካርድ እኮ ነው የአምስት ሚሊዮን ብር እራት ላይ ህጸጹን የሚያወጣው በማገባን እያስገቡን በማይገባን እየነገሩ ተጨንቀው ያስጨንቁናል እየሳቁ ፈገግ እያሉ እኮ ነው የሚያስለቅሱ ታዲያ እውነቱን ነው አዝማሪው ባንጃው ሲጎድልህ ሲሞላ ፎክሮ በጉርሻ ልክ ነው የሆድን ጉርጉሮ አለ
ሞት ለምደን ቁጭ እንበል? ካማማት ይልቅ እኮ ሞተ ሰበር ዜና ነው። እንደው የችግሩ መደራረብ ይቅር ለምደን ዋል። እንዴት ለጥፋት ይቅርታ ማስተባበያ ተሰጣለ? እንደው በምን ጥፋት ዋል? እናት ልጇ በገዛላት ቴሌቪዥን የልጇን መርዶ ሊያው መዝናኛ ዜና ላይ የምትሰማው አላማቱ የመርዶው እኮ እንደዚህ አለ። በማለዳ ቤት ተንኳክቶ ጋቢ ተለብሶ መሪያ አዝኖ ነበር የሚያረጋ። አሁን በጠራራ ፀሐይ እግረ መንገዳቸውን እኮ ነው መርዶውን የሚነቁ። ያው የፈረደበት ያዘን ቀንና ባንዲራ ዝቅ ተደርጎ ይታወጃል። ከመሞትህ በላይ መትረፍ አስደንጋጭ ዜና ሆኖልሃል። ከዛ ድንጋ ድንግ ዜና ላይ እንግዳ አርገው አቀርቧል። መንፈስ በአቅሙ ያለውን አልሰማህም? በሆነ ጥቃት ለተሰዉ ወገኖቻችን ተብሎ 3 ቀን የሐዘን ቀን ታውጆ ባንዲራ ዝቅ ተብሎ ጣቢያው በሙሉ ሙዚቃ ይተውና ክላሲካል ማስተላለፍ ጀመረ። መንፈስ ጠጅ ቤት ይሄን ሰምቶ ነው እኚህን የማይገኙ ክላሲካሎች ያስቆመኩሙናል አለኝ። ገዳዮቹም ከፉ ምን አተረፉ? ድንኳኑም ቀረ እንኳንም ፈረሰ የሙት ገላ ቀረ እንደበሰበሳል አዝማሪው ባንጂ። ቆይ እኔ የምለው ለምንድን ነው እንባጠባቂ ኮሚሽንና የአይን ባንክ ተናበው የማይሰሩት? የቢያንስ ቃል የገባነውን አይን እንኳን በእንባ ብዛት እንዳይጠፋ ቢተባበሩ ምን አለ? ማማለጣይሽ እንባጠባቂ ሲባሉ እንዳይደርቅ ነው የሚጠብቁት። እንኳን ወሰዱ ሰላማችንን ያገኘነው ጣቢያውን ወስዱ። ሰው በሰላም ጠጅ ቤት ውስጥ መጠጣት ጀምሯል። ለነገሩ እነሱ ምን ያርጉ? ድንገት እኮ ነው እንደኔ ያለሙያቸው ሬዲዮ ጣቢያን የሚያክል በእጃቸው ወድቆ ለህዝቡ ስጋትና ሐሳብ ይሆኑ። ለነገሩ ህዝቡም ጥሩ ጥሩ ዜና እየሆነ ይተባበራቸዋል። ምን ያርጉ? ዝግጅታቸውም ስርጭታቸውም የሙከራ ስርጭት አይደል? ሞክሩብን። መምህር ቅኔ እኮ ያሉት እውነታቸው ነው። ማገር ቤት ለማቆም ራሷን ትደብቃለች አሉ። በየጣቢያው ያለው እኮ ልስኑ ነው። ትንሽ በረገፈ ቁጥር ጧቱ መከራ ነው። እባካችሁ ማገሮች እንደው ነቅነቅ በሉና ሙሉ ልስኑን አውርዳችሁ ማገርነታችሁን አሳዩ። ስንት ዱላና ፀሐይ ይችሎ የቆመ ጥጣጥ ነው ጥጥ ነው ብርቱ ፍራሽም ይሆነው ጨርቅ ኮ ነው ገና ሲቀዱት ጫወቱ መከራ። የፍራሹ አይደለም የሚገርም ፍራሹ ምንም ሳይል በፍራሹ ዙሪያ ያሉ ፍዋንና ተባዮች የባለቤትነት ጥያቄ ሲያነሱ ነው የሚያስቀ። የተባይ መገናኛ ብዙዋን የሚሉትን አሰማምን። ፍዋን ባለበት ቤት በረሮ ተስፋ ይኖረው ይጠፋል ይሏል። በረሮ ቷን ይጠፋል ብለህ በረሮውን አደለህ። በሌሊት በአልጋ ዙሪያ መክበብ ቀርቶ በጠራራ ፀሐይ ማዕድህ ላይ እኩል ይሰፍራል። ያኔ የሚደርስልህን ታገኛለህ። መጠርጠር የነበረብን እኮ ገና የጀበና ቡና ጎዳና ላይ ሲወጣ ነበር። ሐሜትና አደባባያችን እኮ ነው መንገድ ላይ ወጣ። ታዲያስ ጣቢያውም እሱን ሐሜት እየለቀመ አይደል የመንደር ወሬና ሐሜት የሚያቀበለ? ደሞ እኮ የኖረ የረጅም ጊዜ የሐሜት ታሪካችንን የማይወክል ሐሜት እኮ ነው የሚያቀርቡልን። ካማ አይቀር እንደኛ ሰፈር ሰው ማማት ነው። የኛ ሰፈር ሰው ምን ብሎ እንደሚያማታቀል? እኚህ የጤና ሚኒስትሩ በጣም ጎበዝ ዶክተር ናቸው ምናምን ይላል። እንዴት ስትል እንዴ የሥራ መልቀቂያ ያስገቡት ከኮሮና ቀድመው ነው ይሉኝ። መንፈስሽ አንዱ ጋር ደውላ የት ነህ ስትለው ምን አዲስ ግን መኪና ገዝቼ እኮ ጋራጅ እያስመረመርኩ ነው 3 ሲለው እንዴ ኮሮላ ነው ኮሮና ነው ገዛው ያለው።
ታሪያስ በሚዲያ ከቀረብክ አይቀር እንደዚህ እንደኛ ሰፈር ሰው በደንብ ማማት የሰላም ሩጫ ሚል ማስታወቂያ ስትሰማ ደግሞ ከማን ታንሳለ አንተም ትንተና አንተ ጀምራል እኛ ሩጫውና አሯሯጡ ማሽጠፋብን የሚያሯሩጡንን ያዙልን ያን ታዲያስ ሌባውን ሳትይዝ የሌባ ልጅ የሚለውን ፊልም ብትሰራ ምን ዋጋ አለ? ካማ አይቀር እንደዚህ እንደኛ ሰፈር ሰው ማማት ነው። የባህል መስሪያ ቤቱም እኮ የሊቆጣጥር ግድ ይለዋል። የአመት ባህላችንን እያጠፉብን እንኳን ወሰደው መንፈስ እውነቴን ነው የምልህ የተባይ መገናኛ ብዙሃን የሚሰጡን ዜና መጠየፍ ካልቻልክ ሀሜትህን መምረጥ አትችልም። እንዴት ነው ካለህ ልምድ እንኳን ጥሩ ሀሜት መምረጥ ያቅትሃል? የጤፍ ጭማሪ ነው የቢራ ጭማሪ ነው የሚያሳስበው? ነው ጤፍም አገር ቀይራ ቢራ መሆኗን ስትሰማ ቀናህባት። ለነገሩ አሁንም ጤፍ ስትገዛው ማስከር ጀምሯል። ነግሬሃለሁ፣ እንደ ጤፍ የበዙልህ ጣቢያዎች አሉ። አንደኛውን ከፍተህ አንድ ብር ለጠጅ ከጠጣ ዘላለምን ትሰክራታል። በዚሁ ከቀጠልክ ገና ሳትጠጣ ትሰክራታል። እነዚህን የተባይ ጣቢያዎች መጠየፍ አለ። ለነገሩ ለመጠየፍ መጀመሪያ ቆሻሻ መናቅ ያስፈልጋል። ቆሻሻን ለመጣልኮ መጀመሪያ መጠየፍ ያስፈልጋል። አንዳንድ ሰው ደግሞ አለ መጠየፍ የማይችል ታቅፏቸው ቢኖር ያንዱ ነው ከቤቱ ያወጣ ደጁ ላይ ቆሻሻውን ይከመርላል። ከቤቱ ያወጣ ቆሻሻውን ይከመርላል። የሰፈር ሰው ምን ቢሉ ጥሩ ነው? ቆልል ሰውየው መጥቶ የሚያጸዳል መስሏል። የራስህን ቆዳ ቆሻሻ ማንንም ያጸዳል? ስለዚህ የነገሩህን ሳይሆን የሰማኸውን ብቻ ተቀበል። አይንና ጆሮ ነን ያሉትን ሳይሆን አይንና ጆሮ ሆነው የተገኙትን ቴሌቪዥንህንም ሬዲዮንም ልብህንም ከፍታ አድምጣቸው። ሳሎን ቤት ያለውን ሬዲዮና ቴሌቪዥንህን ብቻ ሳይሆን ጓዳ አልጋ ላይ ያለውንም ተባይ ተጻፈውና ድምጽን ከፍ አድርገህ ጥራኝ። አቶ ደስታ ስመላሽ የተጎዳ ፍራሽ አዳሽ አቤት አቤት ተጣራ መሰለኝ ሲጠሩት አቤት ሲልኩት ወዴት እንግዲህ ተዘጋጅ የፍራሽ ባለቤት ብሏል። አቤት አቤት ሁሌም እንደማረሳው እንደማንዘነጋው መሪ ቃል በነጻ ሐሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድብቅ። Thank you.